ማን ይጠየቅ? ማድቤት ነበርኩ። ስልኩ ሲጮህ ሰማሁት። እጄ ግን እየተጣራች ነው። ማማ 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 ስልክ ስልክ የደጋገመች እየተጣራች ይዛው ወደ ማድቤት ተንደረደረች። ሲቀስበይ እንድነው እሱ ቀስበይ ትወርቃለሽ ማን ነው? እሷ ጥድፊያ እኔንም ረበሸኝ። እንድነው እናቴንም ወንድሜንም ትናንት አግኝቻቸዋለሁ። ወይ ጉድ! እኔ እንደው ችግር የሚያገኘው የሩቆቹን ብቻ ነው የሚመስለኝ። ወንድሜ ምኑ ነው ይሆን? በትላንትና ወሬ የተጽናናው ልቤ ከገጠር ተመልሶ አዲስ አበባ ወደሚገኘው ወንድሜ በረረ። እህቶቼም እዚሁ ናቸው። ቢሆንም ችግርን ሳስብ ክፉ ነገር የሚያገኛቸው ወንዶቹ ብቻ ነው የሚመስለኝ። ወይ ጉድ! ምን ተፈጥሮ ይሆን? እናቴ ሶስት ሴት ሁለት ወንዶች ነው የወለደችው። አጋጣሚ አራታችን ኑሯችን አዲስ አበባ ስንመሰርት የመጨረሻው ልጅ የሆነው ወንድሜ ተስፋውን ግን እዛው እናቴ ጋር ይኖራል። አባታችን በልጅነት ስለሞተ እኛም አናስታውሰውም። ማዬ ማማ ማማ በፍጥነት ሳትቀንስ ተንደርድራ መታ ስልኩን ጆሮ ላይ ለጠፈችው። ሊጥ እያቦካው ነበር። አስተካኪው እንጂ ምንድን ነው? አይሰማም እኮ ስል ተቆጣው እንጂ ለመቀበል አልሞከርኩም። ይኸውልሽ እኮ አናግሪያት እማማ ናት አልኩሽ አይደል እንዴ? ስል ቁጣዬን በቁጣ መለሰች። ለካስ ተደጋጋሚው እማማ የኔ ብቻ አልነበረም። መራራቃችን አላጋጨንም እንጂ ልጆቼ እናቴንም እማማ ነው የሚሏት። እንዴ ምን ሆና ነው በዚህ ሰዓት? እንግጥ ብዬ ተነስቼ ስልኬ ለሚነካው ነገር ሳልጨነቅ አስተካከይ ጆሮ ላይ አረኩትና ደህና ውለሽ ነው ታቴ? ምን ሆነሽ ነው በዚህ ሰዓት? ተስፋውን ደህና አይደለም እንዴ? ማለት ጥያቄን ጠይቄ አከታትዬ በመጠየቅ ጀመርኩ። ለካ እያለቀሰች ኑሯል። ራሷን ለማረጋጋት ስትታገል መቆየቷን በሚያሳውቅ ድምፅ ደህና ውለሻል አበባዬ? ደህና ውላችሁ አደራችሁ? እግዚአብሔር ይመስገን ደህና ነን። ምን ሆነሽ ነው? ተስፋውን ደህና ነው? የት ሄዷል? አልኳት። አሁን ለቅሷ በደንብ አልገባኝም። አይ ወዲያ ያላልልኝ አሁንስ ሳላጣው አልቀርም። ልጄ በቃ ከአቅም በላይ ሆኖበታል። እሷም ከአቅም በላይ ተንሰቀሰቀች። እንዴ ምንድን ነው እቴ? ምን ተፈጠረ? እዚህ ተረጋጊና ንገርኝ። ወንድሜ ምን ሆኗል? ሲሞት አንዳች ክፉ አደጋ ቢደርስበት እሷ ችላ አትደርሰ አትነግረኝም ነበር ብዬ ስላሰብኩ ብዙም አልተረበሽኩም። ዋናው ግምቴ እንደ ድሮው ጥሏት ሊሄድ ተነስቷል የሚል ነው። አንዳንዴ እናትና አባትን የመንከባከብ የመጨረሻው ልጅ ግዴታ የሚመስለን ብዙ ነን። በተለይ ቀድመን ከተማ ከወጣ እኛም እናት ግን ለማን ጥለህ ነው የምትሄደው ብለን ጨክነን ነው እዛው ያቆየ ነው። አገር መልቀቅ ከፈለገ ብዙ ቆይቷል። በተለይ ባለፈው ዓመት ጫፍ ላይ ደርሶ ነበር። አገሩንም ኑሮውንም ጠልቶታል። አባቴ ቀድሞ ስለሞተ መሬትም ምሪትም የለውም። አምስት ልጆች የያዘችዋን እናቴን ደግሞ ሴት አድርገዋት ነው መሰለኝ ባረባ መሬት ነው የሸኟት። በዚያች መሬት ላይ የተመረተው ምርት ደግሞ ከማዳበሪያ ዋጋ ማለፍ አልቻለም። ስለዚህ አጠገቧ ሁኜ ስትራብ ከማየት ወጥቼ ሰርቼ ልክላታለሁ ይላል። ምክንያቱን ይዞ ታመረረ ቆይቷል። ለነገሩ አስተዳደራዊ ችግር እንዳለበትም እናውቃለን። በተለይ ከእነሱ ወረዳ ብዙም ባራቀ ወረዳዎች ማዳበሪያ በቅናሽ መሸጡና ወደ እነሱ በኮንትሮባንድ መላኩ በትርፍ መግዛታቸው ያለውን ገበሬ ተስፋ እንዳስቆረጥ አውቃለሁ። የወጣቶቹ ግን ይብሳል። እኛም ብንሆን እናታችን ጨንቃን እንጂ ትንሹ ወንድማችን ከዚህ ውጥንቅጥ ውስጥ ቢወጣ እንወድ ነበር። ግን እሷ ብቻዋ እናትና ሁላችንም ተጭነን አርፎ እንዲቀመጥ አደረግን። ግዴታው ግን መብትም ነበረው። ከዚህ በኋላ ማዳበሪያ የሚመለከት አራታችን ኃላፊነት እንዲሆን ወስነናል። እሱ ሰዓቱን ጠብቆ ማስታወስ ብቻ ነበር የሚጠበቅበት።
ችግሩ ግን ዋጋው ሲገኝ ደግሞ ማዳበሪያው ራሱ ጠፋ። ብዙ ቢጮህም ቢለቀስም ኃላፊዎች ጆሮ ዳባ ልበስ በማለታቸው ብዙ ጭንቅ ሆነ። ወንድሜ ብዙ ማለቃቀስ ሲጀምር በል እግዚአብሔር ራሱ የሚያደርገውን ያውቃል፣ ለማንኛውም መሬቱ ጦም አይደር ዝራውና የሚሆነውን እናያለን። ራሽ ስራ ፈቶ ሌላ ነገር እንዳያስብ ተቆጥተን አስጀመር ነው።